ውድ ተከታታዮቻችን ያው እንደምትመለከቱት እንግዲህ 10 ኪሎም በስመቲር ውስጥ ተሰርቶ ነበር። ምን እንደሆነ አናውቅም። እስኪ ምን ሆኖ ይሆን? እስከ መጨረሻው አብራችሁ ናችሁ ተመልከቱ። ገርማችኋል። ሩዙ ነው እንደዚህ እያደረገ ያለው። ሩዙ ነው እንዲህ እያበሳጩ ያለው። አደርኮ ነው አርቦኮ ነው ለከ ሩዝ ጭቅላ ሲወጣ እንደዚህ ነው። ለከ ሩዝ ሲያንስ ለካ ሜንታሊቲ ለከ አድ ታት ያዘኝ አንተ ጅል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ፕሮግራም ተከታታዮች እህት ወንድሞቻችን እንደምን አላችሁልን? ዛሬ ኢንሻአላህ በጣም ከባድ የሆነ ተሐዲ ወይንም ውድድር ቻሌንጅ ይዘንላችሁ መጥተናል። ቻሌንጁ ምንድነው የሚለው ከመናገራችን በፊት ግን ከቀኝ በኩል ማን ያለው? ሬድዋን ሃያት ይባላል። የመድረሳ ቲዩብ ሐላፊ። አላሳፍራችሁም ዛሬ ኢንሻአላህ ወዶቼ። አንተም ተታወቁ ያው ባላሳፍራችሁ እሞታለሁ እንጂ ዛሬ ኢንሻአላህ መቼ ሞላህ። እሺ ተወራለን። ያው እኔ ደግሞ ያው ሚፍታህ ነኝ። የታወቀ ነው የምግብ ነገር ተነስቶ ያው ብዙ ዓለም አቀፍ ሻምፒዮናዎች እንደዚህ ሀገር አቀፍ ውድድሮችን ምግብ ለመብላት ያው ፈሪሻል። አሁን ውድድሩን አታውቃችሁ? ኦኬ ውድድሩ ምንድነው? እዚህ ጋር እንደምንመለከተው ሩዝ ይሄን ነው የምንበላው። ይቀጥላል። በጣም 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 ሐር ሊሆን ነው። በጣም የሚያቀጥል ትኩስ ዋው ሩዝ አለ። ይሄን ሩዝ በ10 ደቂቃ ውስጥ ቀድሞ ጨረሰ አንደኛ ነው። ቀድሞ ጨረሰ ደግሞ ማለት ነው በየቀደም ተከተሉ ማለት ነው። ሁለተኛም ይጨረሰ እሺ ሁለተኛ ሊያዝ ይችላል። ሁለተኛ ግቅላት አለው። ዋናው ነገር ሩዙን ይቀርብለትን ሩዝ በሳህን የሚደረግለትን በ10 ደቂቃ ውስጥ ቀድሞ መጨረስ ነው። በጣም ትኩስ ነው፣ ከባድ ነው። ያንን ቶሎ መጨረስ ነው። ያልጨረሰ ግን ፑሽ አፕ አለው። 50 ፑሽ አፕ ምን አላት እቺ ትላለ። አላሳፍራችሁም ሬድዋን ሁሉ ጊዜ መግቢያው ናቸው። አላሳፍራችሁ። እሺ ስለዚህ ተመልካቾቻችን ፈታ ዘና እያላችሁ የምትመለከቱት ውድድር ይሆናል ብለን ተስፋ እናደርጋለን ማለት እንሻላ። ማን ነው አንደኛ የሚወጣው? ማን ነው የሚሸነፈው? የታወቀ ነው። ሁላችንም እኔም የነጃህ ሚዲያ ተከታዮችን አላሳፍራችሁም። ያው አላሳፍራችሁም ቡድን ደግሞ ያው የታወቀ ነው። ሳክስ ና እኔ ጋር ሁላችሁም ኤምኬ ኤምኬ ኮመንት ላይ ሁላ አያዮች ኤምኬ ቀድማችሁ አጨርሱ ነገሩ። ውድድሩ አሸናፊ እንደሆነ ሚስጥር አለ። እየጠጣችሁ ይመስለኛል። በዚህ አንዳንድ ነው አራት በዚህ አራት ረጀም ይቀስ ልሙት ብሻለን ከባድ አደረገ ይታያል። ሩብ ኪሎ ሩብ ኪሎ ወላሂ አሁን ፈራሁ። ቅድም ማሸንፍ ምናምን በቃኝ በቃኝ። ቆይ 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 ኧረ በቃኝ። ኧረ ላሽ አንዳንድ ኪሎ እኮ በለው። ምን ለማን ፈልግሽ ነው? በደጨምለት እንጂ ጀሚል ይህን ያሁን ኪሎ ይህን ያኩነ ኢንዶሚኒ ይበዛል እኮ ጸሎ ላይ ይበዛል። ይኸው ወላሂ አላሉ አለቀ አራት ሜቢ ሊታያችሁ ይችላል። ስታርት ጀምሬያለሁ።
ለሐቂቃ በጣም ብዙ እንትን ያረጉ ነው ይሱ አየ ኮረኮረይ ነው ከሰር ያረ ጂጂን ያለው አልሞ ተርፎች ማለት ዳኞች ማየት ትችላላችሁ በጣም አዝናለሁ ጁኔድን አባላ ስፖርት ስሩ አልኩኝ አይሰሙም አምስት ደቂቃ ልስጥ ሲሚቴሽን ብዛዙይ ምን አርገሽ ነው ግን እሻ ዝም ብላችሁ ማለት በሱስ ከየለ ዝም ብላችሁ እየሰማችሁ ነው ገብታችሁ ሰብስክራይብ አድርጉኝ ሱብሃንአላህ ያላህ ኒማ በጣም ይገርማል አሁንም እየተወዳደራችሁ ነው? አሸንፍ ያለው እኔ። አባጅስ ትም لا تقنطوا من رحمة الله هلال بالله سبحانه وتعالى رحمة تسفى أتكبر انتهو من المدوه هنا هاي اونا تنسى نقرأت شو ناني هولتنا باريتها للرقال اللي اروز من الله بل جاست فور فان دي كده كده هي بلا جي بلا جميش بلا بلا انا الله شو عندنا عمالتنا لابو بس امو بوكو لي تنتمت نمر هي بلا ታውቁና ይምለ ይው እንዴ በጣም ግን የተሸወዳችሁት ነገር ልንገራችሁ ወላይ እየበላችሁ ማለት ነው ያው መሸነፋችሁ ታውቋል አንደኛችሁን 60 አንደኛችሁን 50 ፑሽአፕ ላይ ሰራችሁ ነው መቀስም በል ይመላሉ ታርሳለህ ሚስተሩ ልንገራችሁ አንዴ ቀን ይቀርን የክብር ስፖንሰራችን ኤምኬ ውሃ አይሻል ዋናው ዝሮ ዝሮ በልቼላችኋለሁ ተግብላችኋለሁ እኔ በጣም ተግብላችኋለሁ አንድ ቆነን ሀቢቢ በቃ አንድ ቆናችሁ እንት ፑሽአፑን 25 25 50 ሙቱ በጋራ ተውተውተ ምን ይላል ለዚህ እኮ ያላችሁ እንዶኒ ሪዶ ካልመጣ ፑሽአፑ ማለት ነው ለማንኛው ውልትን አይደለም የፈለጉት እንቅጣት እንዲቀጡ ይባላል ኮሜንት ስር ነው አረላም ቆይ አንድ ጊዜ ውድ ተከታታዮቻችን እንግዲህ ወደ ቀጣቱ የምናልፍ ይሆናል አሁንም አብራችሁ ነው ያው እንግዲህ እንደምትመለከቱት ውድ የቻናላችን ቤተሰቦች ሁለቱንም በምግብ ስለዘገረርኳቸው በቃ የበሉትን መቆጣጠራቸው ተኝተዋል እዛ መኝታ ክፍላቸው እነሱን ጠርተናል በግድ እየወቀጥን ማለት ነው ፑሽአፑን እናሰራቸዋለን እንዴት እንደሚሰሩ ደግሞ ያው ሳምፕል ቪዲዮ ስለሚያስፈልጋቸው ሰርቼ እንዴት እንደሆነ አቁማ አልተኛንም ግን አርኪዝ ቡል حرام ወለው ካነ قليل ይሄን መግባት አለበት አፎን ማሽት حرام አፎን አልተኛ ለማንኛውም እንዴት እንደሆነ የምንመለከት ይሆናል ማለት የምሰራው ፑሽአፕ እንደምትመለከቱት እኔ ነኝ ኢንስትራክተራቸው ስላሸነፍኳቸው እቺን እንደዚህ እንደነና ማለት ይሄ የመጀመሪያው ነው ያጨበጨባችሁ እንዴት ማለት ነው 50 50 ነበር 50 50 ነበር ግን ይሁን እስኪ ትንሽ በልታ ሬዶን አታስፈራራኝ ቦርጭህን ያሳየኝ ለማንኛውም እንግዲህ እንደተመለከታችሁት እንደዚህ አይነት ፑሽአፕ ይሰሩልናል መቼም አይሰሩትም
ግን ምን እንደሚሆን የምንመለከት ይሆናል። እስከመጨረሻው አብራችሁ ነው። ያው እንግዲህ እንደምትመለከቱት ዱብ ዱብ ኦፕ አን ሁለት ኦፕ ሶስት ኦፕ አራት አበቃ የጁኔድ ገራሚ ነው እንትሉ በሉ ለመውረድ አንድ ሁለት ሶስት እየወረዳችሁ 25 25 ነው ቀለል አድርጌላችኋለሁ 25 25 ጁኔድ ምን ነው ግን ምን ያረከ አንድ ሁለት ሶስት አራት ገራሚ በቃ አምስት ረዳር ሁለት ስድስት ሰባት ይጨርስ ስምንት ዘጠኝ አስር ትካሻ እየተባለጠ ነው አስር አስር ገና 15 ገና ተከለ ተከለ 11 12 13 አራት አራት አረፍት ሉሰር ነው ያልከው አባት አቦ አረዳቸው አንተ እንድሮ 14 14 ወስደው 14 እሺ ሁለት ሩጆታ 16 ይሰራል 16 16 ላይ ነው ያቆምከው 16 አንዴ ፑሽ አፕ አለ ተመልከው ያልከው እኮ ነው እንዴ 16 እሺ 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 ችግር የለው ፊት ሀገር እንደዚህ ያለ ነበር መስገባ ይሁን አይስ አይሰራ አይደ አንዴ ልኮርኩም ይሄን ይሆን አንዴ 16 17 18 19 19 አንተ አረፍስ ከመጥል እሱ ይስራ አይ ይሰራሉ ጨርሳለ 6 ራት የቀረች 6 ራት የቀረች ሆፕ 1 ሆፕ 2 እንዴው ሁለም ዘፍ ወላይ ሩስ በልተህ ዘላይ አይ ከባድ አጥሩ ነው ገራሚ ገራሚ ላይና አራት ላይ ተቀረች አራት አንድ ከግማሽ አንድ ከግማሽ ሶስት ይብታት አይሰራ ለሪዱዋን ነው በይቀለ ሀገር ጥሬ ባላ አንድ ሁለት ሁለት ነው አንድ አንድ ሪዱዋን ኦን ዘ ቤት ወር አላሰብራችሁም ይቅዱ አባባል ከዚህ ላይ ይያል እየሰራ እየሰራ በርቀም ያላሰፈችው 25 25 ሆፕ አግረምን ትበር እንጂ ቀደም እኔን ስታል በል ሰባስ ያሳስ እየሰራ እየሰራ ሰብስብ ግረም አዎ እንዴ ወሪት ማለት አንድ አራ ዩ ኒድ ቱ ዩ ኒድ አራት አምስት እሺ ስድስት እሺ ስድስት ስድስት ሰባት አርግለት አርግለት አረ በእናታችሁ የመረሳ ተከታታይ ግሬሳችሁ ነው ስሩ ማን አህመድ ከፈሉን አምጣው ያው እንግዲህ ውድ የቻናላችን ተከታታዮች ጁኔድን እዚህ ጋር ወክ ያለውኝ እንዲያሰራልኝ ምክንያቱም እኔ ካሜራ ይዣለሁ ስለዚህ አሰራልኝ ሆፕ አድ ይቆጥር 3 አራት 13 ሺት 14 15 15 16 17 አሬዳ ምን ትላለህ? ከዛም በኋላ ያሉት ደግሞ ንገር። ትንሽ መልከም ስሜት ይኖራል ምክንያቱም በልቻለሁ። አይታችሁት? ወደከ ነገር አለ ከሚሰራ። አረ ፈጣሪ ሆይ ስለ ተወራ አረ ፈጣሪ ሆይ እኛ አሸናፊዎች ምን እንበል?
እናሽላሽዎች ምን ነው? አክቹአሊ ስጁድ ስዩር ሻምፑ ስጁድ የመጀመሪያው ባለም የመጀመሪያው ሻምፑ ምን ማለት ነው? የሚከብደኝ ዟል መሰለኝ ነበር። አገን ያው እንደገባው ግን ተከታተከ ተከታተከ በጣም ከባድ ነው። አላሳፍራችሁም ብላችሁ ነው በቀጣታ። ያው እንግዲህ ውድ ተከታታዮቻችን ዋናው አላማችን እናንተን ፈታ ዘና ማድረግ ነው። እርግጠኛ ነኝ ደግሞ ፈታ ተፍታ ብላችኋል ብዬ አስባለሁ። ሁላችንንም ፈታ ያረጋችሁ ኮሜንት ላይ እስኪያስቀምጡልን ሪዶን አሸናፊ ኮመንታሽን ነው የሚጻፈው። በጣም ይቅርታ። ይሄ በተጨማሪ በነገራችን ላይ የዓላማችን አሸናፊው ይጻፉ ፕላስ ደግሞ ፈታ ዘና አደረጋችሁ ማን ነው የሚሆነው? ግን ያስቀምጡ ደግሞ እሷ ነገር አዎ ሶኩል እሷ ፈታ ኦኬ ኦኬ እንደ ራሱ ፈራል ፈታ አደረጋችሁ ስለሚያውቅ ማለት ነው። አላሳፈራችሁ አላሳፈራችሁ ነው ብቻም ያቅመን ያለ ነው። እናም እንግዲህ ውድ ተከታታዮቻችን እስከመጨረሻ አብራችሁ ስለነበራችሁ ከልብ እናመሰግናለን። በስተመጨረሻ ቪዲዮውን ላይክ ሼር ሰብስክራይብ ቻናላችን ማድረግ እንዳትረሱ። እዚህ ጋር መድረሳት ዩቲዩብን ሰብስክራይብ አድርጉት። እዚህ ጋር ሚፍታ ዩቲዩብን ሰብስክራይብ አድርጉት። እንዲሁም ለኛ ሚዲያ ሰብስክራይብ አድርጉ ማለት ነው ኢንሻአላህ። ከዛ ባሻገር ደግሞ የቀሩ ቱሪዞች አሉ። ይገርማቸዋል የሪዶን ይበላሉ እንደሞች እስኪ ወለ አሁን አንተ ባልሙኒየም ቴካው ይደረግልሃል ቁርስ መስራት ከምግብ በፊት እሺ እንደ ታብሌት ተጠቅመው እናመሰግናለን። ይመቻችሁ።